ቅድም እንደነገርኳችሁ ይሄ ኮርስ ኮድ ስንጽፍ እንዴት ነው ኢንተግሬት አድርገን ወይም ደግሞ ኮላቦሬት አድርገን የምንጽፈው የሚለውን ነው የምናየው። ስለዚህ የመጀመሪያው ስቴፓችን ምንድነው? we have to create a github account github account ላይ ለመፍጠር https git scm.com ወይንም ደግሞ በጣም ሲምፕል የሆነው ፓርት ምንድነው? git.com ብላችሁ ትገባላችሁ። git ብላችሁ ሰርች ታደርጋላችሁ። ይሄው እዚህ ጋር ልምጣ ተመልከቱ። እዚህ ጋር መጥቼ ክሮምን ከፈትኩት። እዚህ መጥቼ git ልበለውና github ብትሉት ምን ያደርግላችኋል? ሪሞት ሪፖዚቶሪ ክሬት ያደርግላችኋል ማለት ነው። እኔ ኦሬዲ አለኝ አካውንት። ኦኬ ከሌላችሁ ግን ምንድነው የሚያደርግላችሁ? let me just sign out first sign out ላድርግና ላሳያችሁ። ሳይን አፕ አደረኩት። የመጀመሪያው ስቴፕ ምንድነው የሚያደርግላችሁ? ሳይን አፕ አድርጉ ይላችኋል። ሳይን አፕ አድርጉ ማለት አዲስ አካውንት ክሬት አድርጉ ማለት ነው። ኦኬ ሳይን አውት ከዛ በኋላ you are already ምናምን ይለኛል። ኦኬ one second already have an account no ያ ዌልካም ቱ ጊታብ ይለኛል። ስለዚህ ኢንተር ዩር ኢሜል አድሬስ ይላችኋል። ኢሜል አድራሻችሁን ታስገባላችሁ። ዝም ብላችሁ የሆነ ነገር ነው የምትጽፉት እዚህ ጋር አውቶማቲካሊ ያመጣላችኋል። እንግዲህ አሁን እየቀየሩት ነው ማለት ነው ሲስተማቸውን። ኦኬ እዚህ ጋር አካውንታችሁን ታስገባላችሁ። ለምሳሌ test@test.com ልበለው። ይሄው የኔ አካውንት ኢሜል አካውንት ኦልሬዲ ሬጂስተር ስላደረገ ነው ይሄን የምጠቀመው። ከዛ ኮንቲኒው ስትሉት ምን ያደርግላችኋል? ወደ ኢሜላችሁ ይልክላችሁና ይሄን ኢሜላችሁን ኮንፊርም አድርጉ ይላችኋል። አያችሁ not be verified ይላል። ኦኬ let me see ቢል ባለው ኮንቲኒው ብለው አያችሁት እንደዚህ ያደርጋል። ከዛ ፓስወርድ ክሬት ታደርጋላችሁ ማለት ነው። test@yahoo.com ይሄ ማለት ቫሊድ የሆነ ኢሜል መሆን መቻል አለበት። ከዛ ፓስወርድ ክሬት እንድታደርጉ ሪኩዌስት ያደርጋችኋል። ስለዚህ ፓስወርዳችሁን ክሬት ታደርጋላችሁ ማለት ነው። ፓስወርድ ክሬት ካደረጋችሁ በኋላ ኮንቲኒው ትሉታላችሁ። አካውንት ክሬት ያደርግላችኋል። የተለያዩ ፐርቼዚንግ ኦርድ እንትኖች አሉ። በነፃ ክሬት ማድረግ ትችላላችሁ። ኦኬ የፈለጋችሁትን ያህል ፐብሊክ ሪፖዚቶሪ ማንኛውም ሰው የሚያያቸው ሪፖዚቶሪዎችን ክሬት ማድረግ ትችላላችሁ። አንድ ወይም ሁለት ሪፖዚቶሪ ፕራይቬት ሪፖዚቶሪ ደግሞ ክሬት ማድረግ ትችላላችሁ ፎር ፍሪ። ኦኬ ስለዚህ ይሄንን አሁን ለምሳሌ እንዴ ላድርገውና እንዴ አድርጌ እስኪ ላምጣውና ላስገባለት። ኦኬ እንዴ አድርጌ ኮንቲኒው አልኩት። ይሄንን አሁን ፓስወርድ ነው እያስገባውለት ያለሁት። ኦኬ ኦኬ ፓስወርድ ሜቢ ኮምፕሮማይዝድ ይላል doesn't matter here we go ኮንቲኒው አልኩት። ይሄው እንደዚህ መጣልኝ። ከዛ በኋላ ኢሜል አካውንትን ልላክልህ ይለኛል። መጀመሪያ ስላስቀመጠው ማለት ነው። ከዚህ በፊት ወደዛ እንድልክ አልፈልግም። ልኬን ፕሮሰስ ስትጨርሱ ምን ያደርግላችኋል? ወደ ጊት አካውንት ወደ ጊታብ ይልካችኋል ማለት ነው። ከዛ ወደዚህ ሲያመጣላችሁ ሳይን ኢን ትሉታላችሁ። ሳይን ኢን ስትሉት ኢሜላችሁንና ፓስወርዳችሁን አስገቡ ይላችኋል። ኢሜልና ፓስወርድ ታስገቡና ሳይን ኢን ትሉታላችሁ። አንዳንድ ጊዜ መልታይ ፋክተር አውተንቲኬሽን ይሄ ማለት ወደ ስልካችሁ ኮድ ይልክላችኋል። ስለዚህ ምን ታደርጋላችሁ? ከስልካችሁ ላይ የመጣላችሁን ኮድ ታስገባላችሁ ማለት ነው። አንድ ጊዜ ብቻ ስለሆነ የሚልከውና ያንን ኮድ ደግማችሁ መጠቀም ስለማትችሉ እየታየ ለጻፈው ነው እዚህ ምንም ችግር ስለሌለው ማለት ነው። ያችሁት አሁን ወደ ስልኬ ልኮልኛል። ከዛ ቬሪፋይ ያደርገኛል። ዜና አውቶማቲካሊ ወደ ራሴ አካውንት ላከኝ ማለት ነው። ጊታብ የሚባለው ይሄ ነው። ናው ጥያቄው ምንድነው? ተመልከቱ። እኔና ሬዲዮዋን የምንሰራበትን አንድ ኢንቫይሮንመንት ክሬት ማድረግ ነው። ይሄ ኢንቫይሮንመንት ለምሳሌ ይሄ ማለት ሪፖዚቶሪ ክሬት እያደረኩ ነው ማለት ነው። ይሄን ሪፖዚቶሪ ምን እለዋለሁ? እዚህ ጋር ልምጣና ፕላስ ላትና ኒው ሪፖዚቶሪ ምትላለች ታያችኋል። እዚህ ከፕላስ በፊት አሁን አዲስ ሪፖዚቶሪ ይሄ ማለት ካሁን በኋላ ኮዴን እየወሰድኩ እዚህ ጋር ነው ማስቀምጠው ብዬ ልነግረው ነው ማለት ነው። therefore እዚህ መጣና ምን እለዋለሁ? ለምሳሌ ሰንደይ ያዮቤክ ሰንደይ ጊፍት ነው። ኦኬ ከዛ ይሄንን ጊት ኤግዛምፕል ነው ተመልከቱ። ይሄ ሪፖዚቶሪ ማለት ኮዱ ሄዶ የሚቀመጥበት ቦታ ማለት ነው። እዚህ ጋር እንደምታዩት ፐብሊክ እና ፕራይቬት የሚል አለ። ፐብሊክ ማለት ማንኛውም ሰው አክሰስ የሚያደርገው ማለት ነው። ዩዘር ኔም አካውንት አያስፈልገው። አሁን ፐብሊክሊ ብዙ ሰዎች ኮድ ይጽፉና ሳምፕል ኮድ ሪሊዝ ያደርጉላቸዋል። እናንተ ገብታችሁ አክሰስ እንድታደርጉ የሚያደርግላችሁ ማለት ነው። ፕራይቬት ከሆነ ግን nobody can access unless you invite that person ማለት ነው። ኦኬ ሁለቱንም በኋላ ላይ ያሳያችኋለሁ። አሁን ፐብሊክ ላይ አድርገው ለጊዜው። ከዛስ ክሬት ሪፖዚቶሪ ነው። ክሬት አደረኩት አውቶማቲካሊ ክሬት አደረገልኝ ማለት ነው። እነዚህ ነገሮች ኮፒ ታደርጋላችሁ። ተመልከቱ አሁን ምን እንደሚያደርግ ማለት ነው። ኦኬ ምን ይለኛል? መጀመሪያ አንድ ፎልደር ክፈቱና ኮምፒውተራችሁ ላይ git init ብላችሁ ጻፉ። ከዛ በኋላ የፈለጋችሁትን ፋይል ጨምሩ። ከዛ በኋላ ኮዳችሁን ኮሚት አድርጉ። ከዛ በኋላ ብራንች ክሬት አድርጉ። ከዛ በኋላ ይሄንን ስሩ ብሎ ነው የሚነግረን። በጣም ቀላል ናቸው። ስቴፖቹን በደንብ እነግራችኋለሁ። ለጊዜ ይሄንን ኮፒ ላድርገውና ኖትፓድ ላይ ልውሰድና ፔስት ላድርግ። ኦኬ አሁን ቅድም ኮፒ ያደረኳቸው ነገሮች ማለት እነዚህ ናቸው። ይሄው እነዚህን ኮፒ አድርጌያለሁ። አሁን ጨርሻለሁ። ሪፖዚቶሪ ክሬት አድርጌያለሁ። ጨረስኩ። ከዚህ በኋላ as I told you earlier ምንድን ብዬ ነው የነገርኳችሁ? you know what
I need to እዚህ ጋር በደም አይታችሁ ከሆነ ይሄንን ጊትን ለመጠቀም የግዴታ ጊት ባሽ የሚባለው ሶፍትዌር ደግሞ ኮምፒውተራችሁ ላይ መጫን አለበት። ምን የሚባለው ሶፍትዌር አልኳችሁ? ጊት ባሽ የሚባለው። ኦኬ ይሄንን ለመጫን ምንድነው የምታደርጉት? አሁንም ክሮምን ትከፍቱና ጊት ባሽ ብላችሁ ትጽፋላችሁ። በጣም ሲምፕል ነው። አሁን ስቴፖቹን ብታያቸው በጣም ሲምፕል የሆነ ስቴፕ ነው ያለው። ጊት ባሽ ኢንስቶል ጊት ባሽ ይላል ይታያችኋል እዚህ ጋር። ኦር ዳውንሎድ ጊት ኤስሲኤም ይላል ይታያችኋል። ይሄን ክሊክ ስታደርጉት ምን ይላችኋል? ማክ ኮምፒውተር ካላችሁ ይችን፣ ዊንዶውስ ካላችሁ ይችን፣ ሊነክስ ካላችሁ ደግሞ ይችን ክሊክ ታደርጋላችሁ ማለት ነው። therefore you can select either mac or windows or linux account ማለት ነው። ኦኬ ከዛ በኋላ እኔ ለምሳሌ ዊንዶውስ ካለኝ ዊንዶውስን ክሊክ አደርጋለሁ። አውቶማቲካሊ ምን ያደርግልኛል ማለት ነው? ዳውንሎድ የማደርግበትን ቨርሽን እዚህ ያመጣልኛል ማለት ነው። እዚህ ጋር ስትመጡ 32 ቢት ነው የምትፈልጉት 64 ቢት ይላችኋል። ኦኬ የትኛው ነው የሚሻላችሁ? ስታንዳርድ አሎን ኢንስቶለር ነው ወይስ ፖርተብል ኢንስቶለር ነው የምትፈልጉት ይላችኋል። ዩዛሊ እኔ አድቫይዝ ማደርጋችሁ ስታንዳርድ አሎን ኢንስቶለር ነው። 64 ይሁን 32 የሚለውን ለማወቅ ኮምፒውተራችሁ ላይ መታችሁ እዚህ እታች ያለችዋን ስታርት የምትለዋ ላይ ኮምፒውተር ብላችሁ ጻፉና ዚስ ፒሲ የሚለው ሲመጣላችሁ ራይት ክሊክ አድርጋችሁ ፕሮፐርቲውን ይዩት። የእናንተ ኮምፒውተር 64 ቢት ነው ወይስ 32 ቢት ነው የሚለውን ለማወቅ ማለት ነው። ከዛ ምን ያመጣላችኋል? ይችን ዊንዶው ያመጣላችኋል። እዚህ ጋር እንደምታዩት የኔ ዊንዶው ሲስተሙ ስንት ቢት ነው ይላል? 64 ቢት ይላል። therefore ምንጭ ነው የትኛው ነው ማለት ነው? 64 ቢት የሆነ ጊት ፎር ዊንዶውስ ሴትአፕ ነው ማለት ነው። ደን ይሄ ጭኖ ሲጨርስ ምን አደርገዋለሁ? ኢንስቶል አድርግልኝ እለዋለሁ ማለት ነው። ኦኬ ኢንስቶል ያደርግልኛል። ለሚሾዩ አሁን እንግዲህ የመጀመሪያ የጊት ሃብ አካውንት ክሬት አድርጌያለሁ። ኮድ ሄዶ የሚቀመጥበት ማለት ነው። ከኔ ተቀብሎ ኮዱን ግን ወስዶ የሚያስቀምጥልኝ ቱል ያስፈልገኛል። ኦኬ ከዛ የስ ትሉታላችሁ። do you want to install ነው የሚለኝ። የስ አልኩት። just bring እዚህ ጋር ይሄ ይመጣላችኋል ማለት ነው። አያችሁ? do you want to install ይለኛል። የስ አልኩት። ኔክስት እለዋለሁ። በደንብ ይዩ። እነዚህ ነገሮች በጣም ኢምፖርታንት ናቸው። አዲሽናል አይከን የሚለውን ተውት። ዊንዶውስ ኤክስፕሎረር ኢንተግሬት ላድርግላችሁ ወይ ይላችኋል። የስ ይችን ነገር ቼክ ማድረግ አለባችሁ። ይታያችኋል? ይችን ዊንዶውስ ኤክስፕሎረር ኢንተግሬሽን የሚለው ለምን አንድ ፎልደር ክሬት አድርጋችሁ ራይት ክሊክ ስታደርጉ በጊት ባሽ ልክፈትላችሁ እንዲላችሁ ማለት ነው። ኦኬ ከዛ በኋላ ያሉትን ባይ ዲፎልት እንዳሉ ተዋቸውና ከዛስ ኔክስት ትሉታላችሁ። ከዛ በኋላ ጊት ዲሳይድ ያድርግና አውቶማቲካሊ ይችኛዋ እንዳለች ማለት ነው። ኔክስት ትሉታላችሁ። ከዛ በኋላ አሁንም ኦፕን ኤስኤስኤች ትፈልጋላችሁ ወይ ይላችኋል። የስ ትሉታላችሁ። ይሄን ከዚህ በኋላ ያሉትን ዲፎልት ነው አድርጋችሁ የምትሄዱት። ከዛ ኔክስት ትሉታላችሁ። ከዛ ኢንስቶል ትሉታላችሁ ማለት ነው። እኔ ኦልሬዲ ኢንስቶል ስላደረኩት አይ ዶንት ዋንት ቱ ኢንስቶል አጌን ሶ ካንስል ነው ስቴፕ ይሄ። ስለዚህ መጀመሪያ ኮዳችሁ የት እንደሚቀመጥ ነገራችሁት። ከዛስ ከናንተ ኮምፒውተር ላይ ኮዱን እየወሰደ የሚያስቀምጥላችሁ ደግሞ ቱል ያስፈልጋችኋል ማለት ነው። ለምሳሌ አንድ ሱቅ ስትሄዱ በሱቅ ውስጥ የሚሸጡ ብርቱካኖች አሉ ወይም ደግሞ ኦሬንጅ ወይም ባናና ወይ ዋቴቨር ማለት ነው። ከሱቁ የምታመጡባቸው ግን የተለያዩ እቃዎች አሉ። በፌስታል ሊሆን ይችላል፣ በካርት ሊሆን ይችላል አይደል? በእጃችሁ ይዛችሁ ልትወጡ ትችላላችሁ። ስለዚህ ማምጫው ማለት ነው። ያ ማምጫ ምን እየተባለ ይጠራል? ጊት ባሽ ይባላል ማለት ነው። ናው ምን ጫን ማለት ነው? ጊት ባሽን ጭነናል። ጊት ሃብን ሴትአፕ አድርገናል። ናው እንግዲህ መስራት ልንጀምር ነው ማለት ነው ኮዳችን። ፐርፌክት። ናው ለሚ ስቶፕ ራይት ዜር